የteyim ቴክ ኤንድ ሚዲያ ቤተሰቦች በዛሬ ፕሮግራማችን ሪሌ እንዴት እንደሚሰራ ከፍተን እናያለን አብራችሁን ቆዩ እንግዲህ እንደተለመደው የተለያዩ እቃዎችን እናመጣለን ዛሬ ደግሞ ሪሌ ነው ይዤላችሁ የመጣሁት እንግዲህ ሪሌዎች ከቤት እቃዎች ከፍሪጅ ከልብስ ማጠቢያ ጀምሮ እስከ ኢንዱስትሪ ማሽኖች ድረስ የምንጠቀምባቸው ስዊቾች ናቸው እነዚህ ስዊቾች እንዴት እንደሚሰሩ እናያለን እዚህ አጠገቤ አነስ ያሉ የቤት ውስጥ መገልገያ ውስጥ የሚገኙትን ይዣለሁ ግን እነዚህ ማለት የሚሰሩበት ፕሪንሲፕል ከኢንዱስትሪ ውስጥ ከምንጠቀምበት ከኮንታክተር የሚሆን ከሌሎቹ ተመሳሳይ አሰራር ስላለው እነዚህን ካየን ያለ መርዳት ያግዘናል አብራችሁን ቆዩ እሺ ያው እንግዲህ ቀጥታ ሪሌዎች እንዴት ይሰራሉ ወደሚለው ከመግባታችን በፊት መጀመሪያ ማየት ያለብን አንድ ቀላል የኤሌክትሪሲቲ ፕሪንሲፕሎች አሉ የመጀመሪያው እንግዲህ በማንኛውም ዋየር ላይ ወይም ቀጥ ባለ ገመድ ላይ ኤሌክትሪክ ከረንት ሲያልፍ ዙሪያው ላይ ትንሽዬ ኤሌክትሪክ ፊልድ ወይም ማግኔቲክ ፊልድ ይፈጥራል ይህ ማግኔቲክ ፊልድ መጠኑ ትንሽ ስለሆነ ነው እንጂ መጠኑ ትልቅ ቢሆን ካጠገቡ ያሉ ነገሮችን እንደ ማግኔት ሆኖ መሳብ ወይም ኢንተርፌረንስ መፍጠር ይችላል ስለዚህ ይሄንን ፕሪንሲፕል በመጠቀም ዋየሮችን ኮይል ብናደርጋቸው ወይም ግዝግዜ ሌሎች እቃዎች ላይ ታችሁ ከሆነ ዋየሮች ኮይል የሚደረጉት ለምንድነው ቀጥ ሲሉ ከሚኖራቸው ይልቅ ኮይል ሲደረጉ የሚኖራቸው ማግኔቲክ ፊልድ ስትሮንግ ይሆናል ወይም ጠንከር ያለ ይሆናል ሶ ይሄን ፕሪንሲፕል ለማሳየት እኔም የሰራሁት ኮይል አለ ከዚህ በፊት እንደተጠቀምንበት ይህ ኮይል እንግዲህ በቀላሉ ሚስማር ላይ ዋየሮችን በመጠምጠም የተሰራ ነው ይህ ሚስማር የተቀመጠው ለምንድነው ማግኔቲክ ፊልዱን የበለጠ ስትሮንግ ያደርገዋል ማለት ነው ብረት ስንከትበት ሶ አሁን ለዚህ ኮይል ፓወር በሰጠው ወደ ኤሌክትሮማግኔትነት ይቀየራል ወይም አጠገቡ የሚኖረውን ብረት ነገር መሳብ ይችላል ማለት ነው ለምሳሌ እቺኛዋን ፕሎን እንዲስባት በፈልግ አሁን ከምንም ጋር አገናኘውትም ፓወር አልሰጠውትም ስለዚህ አይስብም ግን ይሄ ኮይል ፓወር ቢያገኝ ላይ ለማግኔቲክ ፊልድ ስለሚፈጠር ወደ ማግኔትነት ይቀየራል አሁን ይሄን ፓወር ልስጠው በመጀመሪያ ቻርጀሩን ሰካዋለሁ አሁን እንግዲህ ኢነርጂ ይዞናል ማለት ነው ስለዚህ ወደ ማግኔትነት ይቀየራል ኦኬ አልተሰካም ማለት ነው እንደገና ልሰካው በደንብ ቻርጀሩን አሁን እንደምትመለከቱት ወደ ማግኔትነት ተቀየረ ማለት ነው ቻርጀሩን ስነቅለው ሲወድቅ ተመለከታላችሁ ቻርጀሩን ልንቀላው ስለዚህ ይሄ የሆነው ለምንድነው ቻርጀሩን ስነቅል ኤሌክትሪካል ከረንቱ ስለማቋረጠው ይህ ኮይል ማግኔቲክ ፕሮፐርቲውን ያጣል ማለት ነው ስለዚህ ይህ ፕሪንሲፕል ለሴሌኖይዶች ለሪሌዎችና ለሞተሮች እንዲሁም ለስፒከሮች መስሪያ ፕሪንሲፕል ዋናው የምንጠቀምበት ፕሪንሲፕል ይህ ነው ስለዚህ እንዴት ወደ ሪሌ ደግሞ እንደምንጠቀመው እኔ ወደ ቀጣዩ እንሂድ እሺ እዚህ ጋር ደግሞ ቀላል ዴሞንስትሬሽን ላሳያችሁ ነው የሪሌዎች እንዴት እንደሚሰሩ ለማወቅ እንግዲህ ሁለቱን ገመዶች እዚህ ጋር ላርጋቸውና ከረንት እንዲያልፍ የፈለግንበት ገመድ ብላችሁ አስቡት በዚህ ጋር ከረንት እያለፈ እንዲሆን የፈለኩት ቤት ውስጥ እንደምንጠቀመው ማብሪያ ማጥፊያ ስዊቾች እነዚህ ገመዶች ከተነካኩ በዚህ ጋር የመጣው ከረንት ማለፍ ይችላል አይደል ይሄ ቀላል ፕሪንሲፕል ነው ግን አሁን እንዲባላያያቸው ከረንት ማለፍ አይችልም ስለዚህ የቤት ውስጥ መገልገያዎች ወይም ለምሳሌ ማብሪያ ማጥፊያዎች እንዴት ነው የሚሰሩት የመጣው ከረንት እዚህ ጋር ይቆማል ወይም ማለፍ አይችልም ልክ ፑሽ በተን ስነካ ወይም ማብሪያ ማጥፊያውን ስነካ ከውስጥ ገመዱን ነው ማገናኘው አይደል ይሄ ይታወቃል ስለዚህ የሪሌዎች ፋንክሽን ደግሞ እኛ በእጃችን የምናነካካውን ስዊች ወይም የምናላቀቀውና የምናነካካውን ስዊች በእጃችን ከማነካካት ይልቅ አጠገቡ ኤሌክትሮማግኔቲክ የሆነ ኮይል በማስቀመጥ እኛ በእጃችን ሳንነካው ለኮይሉ ፓወር በመስጠት ብቻ ያ ኮይል ወደ ማግኔትነት ሲቀየር ወይም ፓወር ስንሰጠው ወደ ኤሌክትሮማግኔትነት ሲቀየር ገመዶች እንዲያነካካ ማድረግ ነው ማለት ነው ስለዚህ በቀላሉ ሪሌ እንዴት ነው የሚሰራው ሪሌ ውስጥ አንደኛው ፓርት ኮይል ነው ሁለቱ የቀሩ ፓርቶች ኮንታክቶቻችን ናቸው ስለዚህ ለኮይላችን ፓወር ስንሰጥ ኮንታክቶቻችንን ያነካካል ማለት ነው ስለዚህ ለምሳሌ ከዚህ ጋር የመጣው ከረንት በዚህ ውስጥ አልፎ ሞተር የሚያንቀሳቅስ ከሆነ ያ ሞተር አሁን መንቀሳቀስ አይችልም ልክ ያ ሞተር እንዲንቀሳቀስ ለዚህ ኮይል ፓወር ሰጠው ይሄ ኮይል ሁለቱን ስቦ ሲያነካካቸው
ለሞተሩ ፓወር ይደርሳል ማለት ነው በዚህ ፕሪንሲፕል ነው የሚሰራው ስለዚህ ሪሌ ላይ ያሉ ኮንታክቶች ብረት ተደርገው ነው የሚሰሩት ማግኔቱ እንዲስባቸው እንዲያነካካቸው ስለዚህ ይህ በእጃችን ስዊች እንዳንነካና አውቶማቲክ ስራ እንድንሰራ ይረዳናል ማለት ነው አምፕሊፋይ የሚያደርጋል ማለት ነው እንዴት እንደሚሰራ ከፍተን እንያሁን እሺ አሁን ሪሌዎቹን ከፍተን እናያለን ከዛ በፊት ግን ቅድም ያሳያችሁን ዴሞንስትሬሽን ሁሉ ጊዜ አትርሱት ቪዲዮ እስኪያልቅ ድረስ እቺን አቀማመጥ ሁሉ ያሰዋት ኮይልና ሁለት ኮንታክቶች እንዳሉን አስቡ ሶ ሪሌዎች ስናይ ለምሳሌ ይሄ ቦርድ የምታዩት ከቤት መገልገያ እቃዎች ወጣ ነው እነዚህ ሁለቱ የምታዩቸው ሪሌዎች ናቸው ሪሌዎቹ ተከርነው ነው ወይም ሲልድ ሆነው ነው ያሉት ምክንያቱም ውስጣቸው ኤሌክትሮማግኔቲክ ኢነርጂ ስለሚፈጠር አጠገባቸው ላለው እቃ ኢንተርፌረንስ እንዳይፈጥሩ ወይም ኖይዝ እንዳይፈጥሩ ሲባል ሲልድ ይደረጋሉ ሶ ይሄን ሲል ቆርጠን ነው ብዬ ነው ሶ ሲሉን ስንከፍተው በዚህ መልኩ ሆኖ እናገኘዋለን ማለት ነው ሶ ይሄ ነበር ክዳኑ ቆርጫ አውጥቸው ነው ሶ ሳወጣው ምን እንደማገኝ ላይ እንመልከት እስኪ እንግዲህ ቀደም እንደነገርኳችሁ ምን እናገኛለን ሁሉ ጊዜ ሪሌ ውስጥ ማናጣው ፓርት አንደኛ ኮይል ነው ያያችኋለሁ ይሄ ኮይል የምትመለከቱት መሃል ላይ ቆሟል ቨርቲካሊ ይሄ ኮይል ኤሌክትሪክ ከረንት ሲያገኝ ወደ ማግኔቲክነት ይቀየርና በዚህ ጋር መሳብ ይችላል ማለት ነው ይሄ የምታዩቸው ደግሞ እነዚህ ሶስቱ ኮንታክቶች ናቸው ይሄ ነው ዋናው ኮንታክታችን በዚህ ጋር የሚመጣ ከረንት ወይ በዛ ጋር ያልፋል ወይ በዚህኛው ጋር ያልፋል እንዴት ማለት ነው ኮይላችን ፓወር ሲያገኝ እቺን ኮንታክት ይስባታል ማለት ነው ያልሳባት ጊዜ ወይም ሳይስባት ከረንት እቺና ስለሚነካኩ ከረንቱ በዛ በግራ በኩል ያልፋል ማለት ነው ልክ እቺ ኮይል ኢነርጂ ስትሆን ይሄን ኮንታክት ወደ ታች ስለምትስበው ይሄኛውን ዋይ ነኳል ስለዚህ በዚህ ጋር ያልፋል በቀኝ ያልፋል ማለት ነው ሶ አሁን የሚታያችሁ ከሆነ በደንብ ፎከሱ ይስተካከልና አዎ ስለዚህ አሁን ምንድነው የመጣው ከረንት እዚህ ጋር ነው የሚሆነው ብያችኋለሁ ልክ ይሄ ኮንታክት ሲሳብ በማግኔቱ ወደ ታች ሲወርድ እቺኛዋን ስለሚነካት ከረንቱ በዚህ ጋር ያልፋል ያልተነካ ጊዜ ግን ወይም ኢነርጂዝ ያልሆነች ጊዜ ግን ሪሌዋ ከረንቱ ዝም ብሎ በዛ ጋር ያልፋል ስለዚህ ኖርማሊ ክሎዝ እና ኖርማሊ ኦፕን የምንላቸው ኮኔክሽኖች በዚሁ ነው በኤሌክትሪካል ቋንቋ ኖርማሊ ክሎዝ ማለት አንድ ገመድ ተነካክቷል ማለት ነው አሁን እንደምታዩት ይሄ ከዚህ የመጣው ከረንት ምንም ብነካውን ባልነካውን በዚህ ጋር ማለፉን አይታው ማለት ነው አያችሁት በዚህ ጋር ያልፋል ለምን ስለተነካካ ስለዚህ ይሄ ኖርማሊ ክሎዝ ይባላል ኖርማሊ ኦፕን ደግሞ ማለት ይሄና ይሄ እንደምታዩት አልተነካኩም መች ነው የሚነካኩት እኔ ቺን ኢነርጂ ያሳረግ ስለዚህ እነዚህ ያላቸው ኮኔክሽን ኖርማሊ ኦፕን ይባላል ልክ ኢነርጂ ያሳረጋት ወርዶ ቺኛውን ይነካል ማለት ነው ኢነርጂ እስካላረኩት ደግሞ ከላይኛው ጋር ስለዚህ ይሄ ኖርማሊ ክሎዝ ነው ይሄ ኖርማሊ ኦፕን ይሄ ኖርማሊ ክሎዝ ነው ካልተነካካ ደግሞ ኖርማሊ ኦፕን እንለዋለን እንግዲህ ስለዚህ ሪሌው ላይ እንደምንመለከተው ወደ ቅድሙ ዴሞንስትሬሽን እንመለስና ይሄ ገመድ ማለት ለሁለት የተቆረጠው ገመድ ማለት የትኛው ነው ይሄና ይሄ ብላችሁ አስቡት ወይም ይሄና ይሄና ስለተነካኩ እቺኛዋና እቺኛዋ እንደሆነች አስቡት ስለዚህ ሁለቱ ያልተገናኙ ገመዶች ማለት የትኛው ናቸው ይሄና ይህቺኛዋ ነች ብላችሁ አስቡ ስለዚህ ሁለቱ አልተነካኩም መች ነው የሚነካኩት ይህን ኮይል ኢነርጂ ይሳረገው ምን ያደርጋል ገመዶቹን ይስብና ያነካካቸዋል የተነካኩትን ደግሞ ያላቀቃል ማለት ነው ይሄና የተነካክተው ነበር ይሄን ይከፍትና ይሄን ክሎዝ ያደርጋል ስለዚህ ሪሌ በአንድ ጊዜ ሁለት ስራ ነው የሚሰራው የተነካኩትን ኖርማሊ ክሎዝ የነበሩትን ኦፕን ያደርጋል ኦፕን የነበሩትን ደግሞ ክሎዝ ያደርጋል ማለት ነው ስለዚህ ሁለቱንም ስራ መስራት እንችላለን ማቋረጥም ማገናኘትም ይሄም ተመሳሳይ ሪሌ ነው ይሄ ልዩነቱ ምንድነው ይሄ የሚሰራው በ5 ቮልት ብቻ ነው 5 ቮልት ማለት 5 ቮልት የምታስፈልገው እቺን ኮይል ኢነርጂዝ ለማድረግ 5 ቮልት በቂ ነው ማለት ነው ወይም ወደዚህ ስንመጣ ይሄ ለምሳሌ ከላይ እንደማየው ስፔሲፊኬሽኑ ላይ 5 ቮልት ሳይሆን 12 ወይም 28 ቮልት ያለው ስለዚህ ይሄ ቮልት ማለት ኮይሉ ኢነርጂዝ ለማድረግ የሚያስፈልገው ነው ኮይሉ ኢነርጂዝ ኮንች በኋላ ግን 240 ቮልት ማለፍ ይችላል ወይም 10 አምፒር ያለው ነገር ማለፍ ይችላል እያለ ነው ጽሁፉ ላይ ስለዚህ ምን ማለት ነው እኔ ኮይሉ ኢነርጂዝ ለማድረግ 5 ቮልት ብቻ በቂ ነች ኮይሉ ኢነርጂዝ ኮንች ግን በዚህ ጋር ማሳለፍ የምትፈልጉ ከረንት 10 አምፒርም 250 ቮልትም ያህል ቢሆን ይችላል እያለ ነው ማለት ነው ሶ እቺኛዋን ለመለስና ወደዚህ ወደ 5 ቮልቷ ከጀርባ ስገለብጥ ዲያግራሙ ግልጽ ሆኖ ይታየኛል በመጀመሪያ ምን ይታያል እቺና በቀኝና በግራ ያሉት ምን ያሳያሉ እንግዲህ ግንኙነታቸው መሃል ላይ ኮይል አለች ማለት ነው ስለዚህ ለዚህና ለዚህ ፓወር ሲሰጡት ለማን ፓወር እየሰጣችሁ ነው ማለት ነው ለኮይሉ ስለዚህ ለዚህና ለዚህ ዝም በየፓወር በሰጠው ኮይሏ ብላ ስትገናኝ ይሰማታለው ማለት ነው እናያዋለን የዛን ጊዜ ምን ታገኛላችሁ ነው የሚለን ይሄ መስመሪውት
እዚህ ጋር የምታገናኙት ከረንት ካላነካካችሁት በዚህ ጋር ያልፋል በኖርማሊ ክሎዝ ያልፋል ወይ ደግሞ ልክ ሪሊዋን ስታበሩ በኖርማሊ ኦፕኑ ይሄዳል ስለዚህ ምን ማለት ነው ሪሊዋ ካልተነካች ይሄ ከዚህ ጋር ይነካካል ማለት ነው ልክ ሪሊዋ ደግሞ ኦን ስትሆን ስዊቹ ከዚህ ጋር ይነካካል ስለዚህ የሪሊዋ ስራ ክሎዝ እና ኦፕኑ መቀየር ነው ማለት ነው እሺ እንግዲህ እንደምትመለከቱት እንዴት ኮኔክት እንደሚውለው ማየት ይሄን ለዘርጋው ይሄ መቼም አይሰራም እንደዚህ አበላሽቸው እሺ እንደምታዩት የኮይሉ አንደኛው እግር ይሄ ነው አንደኛው እግር ደግሞ ይሄ ነው ስለዚህ በቀኝና በግራ ያሉት ኮይሉ ለኮይሉ ፓወር ምንሰጥባቸው ናቸው ማለት ነው መሃል ላይ ያለው ደግሞ ምናችን ነው ቀደም እንዳየነው የኮንታክታችን ገቢው ነው ማለት ነው ስለዚህ ለዚህና ለኮይሏ በግራና በቀኝ ፓወር ሰጠናት ማለት ወደ ማግኔትነት ትቀየራለች አልፎ ስራ እንዲሰራልን የምንፈልገውን ከረንት ደግሞ እዚህ ጋር ነው የምናገናኘው ይሄ ከረንት ይመጣና በዚህ ጋር አልፎ እዚህ ጋር ይቆማል ዜን ኖርማሊ ክሎዝ ካገኘ በኖርማሊ ክሎዝ ያልፋል ኦፕን ግን ካላገኘ ሪሊዋ እስክትገናኝ ጠብቆ የዛኔ ልክ ሪሊዋ ኦን ስትሆን እጥፊልና ማለፍ ይችላል ማለት ነው ሶ የሪሊዎች ትልቁ ፕሪንሲፕል እዚህ ጋር እንደምታዩቸው ሶስት ኮንታክት ፖይንቶች አሉ ይሄና ይሄ ሶስቱን ማነካካት ነው ማለት ነው ሶ ሲያነካካ በጣም በቀላሉ ለመድገም ያህል ምንም ካልነካው ወይ ሪሊዋ ፓወር ካላገኘች ይሄ ኮይልና ይሄ ኮንታክትና ይሄኛው ኮንታክት ስለሚነካኩ ከረንቱ በዛ ጋር ያልፋል ልክ ሪሊዋ ኦን ስትሆን ማግኔት ስለምቱ ስትስበው ይሄንን ኮንታክት ወደ ታች ስትስበው አበላሽው ታያችሁ ስለዚህ ቺኛዋን ወደ ታች ስትስባት ከታችኛው ጋር ኮኔክት ሆናል ስለዚህ ካልነካዋት እንዲነች ስነካት እንዲነች ስለዚህ እቺ ገቢ ነው የምትጫወተው ወደ ላይ ነው ወደ ታች ካልነካዋት ኖርማሊ ክሎዝ ነች ስነካት ወደ ኖርማሊ ኦፕን ትሄዳለች ማለት ስለዚህ የሪሊዋ ስራ ይሄንን ኦን ኦፍ ማድረግ ነው ሪሊዋ ኦን ለመሆን 5 ቮልት ብቻ ነው የሚያስፈልጋት ኮይሉ ኤነርጂዝ ለመሆን በዚህ ጋር ግን በኮንታክቱ ጋር የምታሳልፉት ከረንት ግን የፈለገ ቢሆን አይመለከታትም ሪሊዋ 250 ቮልት ማሳልፉ 40 50 60 ቮልት አሳልፉ ሪሊዋን አይጎዳትም ሪሊዋ ግን 5 ቮልቷን የምትፈልጋት ቺን ኮይል ኤነርጂዝ ለማድረግ ብቻ ነው አሁን እስኪ ፓወር እየሰጠን እንየው አሁን ለሪሊዋ ፓወር ሰጥቼ ላያት ነው ስለዚህ መጀመሪያ ፓወር ምን ሰጣለ ለሪሊዋ እንደተነጋገርነው ለኮይሉ ነው ስለዚህ ለኮይሉ ፓወር ለመስጠት እንግዲህ እንደምታዩቸው እዚህ ጋርና እዚህ ጋር ሁለቱ የቆሙት ዋይሮች ምን አገናኝባቸው ነው ለኮይሉ ማለት ነው ወይም ከስር እዚህ ጋርና እዚህ ጋር ሶ ከስር ስለማይመቸኝ እንዲታየን አንዱን ገመድ እዚህ ጋር ላስይዘው በጣም ቀላል ነው ኦኬ ስለዚህ ሪሌው ፖዚቲቭና ኔጌቲቭ ብናቀያይርም ችግር የለውም ፖላሪቲ አያስፈልገው ማግኔት ስለሆነ ዜን አሁን ልክ ድምጽ ተሰማላችሁ ቺን ሳገናኝ አሁን የምትሰሙት ድምጽ ማግኔቱ ኢነርጂይዝ ሆኖ ካጠገቡ ያለውን ነገር እየሳበ ነው ማለት ነው ሶ አቀማመጡ በደንብ የሚታየው እንዴት ነው መጀመሪያ እስኪ ስትንቀሳቀስ እናያት እሺ ይሄው ከስር ፖዚቲቭን አላገናኘቱም ልክ ሳገናኘው ከላይ ኮንታክቱ አስተንቀሳቀስ ታያታላችሁ ያቻት ስለዚህ ማለት አሁን ሳልነካው ከላይኛው ጋር ተገናኝቷል ይሄ ኖርማሊ ክሎዝ ነው ልክ ቺን ስነካት ሪሊዋ ፓወር ስታገኝ ኮንታክቱ ወርሳይ ስስባት ከኖርማሊ ኦፕኑ ጋር ታገናኛለች ማለት ነው ይሄንን አክሽን ከፊት ደግሞ እንየው እስኪ እንግዲህ እንደምታውቁ ኮንታክቷ ሳገናኝ ወደ ታች ሳላገናኝ ወደ ላይ ያለች ኮንታክት ታደርጋለች ማለት ነው እሺ ከሌላ ደግሞ አንግሉ ማይታያችሁ ከሆነ አሁን እንግዲህ እንቅስቃሴውን አንዴ ከፊት እንየው ደግሞ ልክ ፓወር ሰጠው አይቷት ሪሊዋ ኮንታክቱን ወደ ታችና ወደ ላይ ታደርጋለች ስፕሪንግ አክሽን ስላለው ስለቀው ወደ ላይ ይመለሳል ሶ ምን ያያረኩ ነው ትንሽ ዘርጋ አርጌ ላሳያችሁ ሲንቀሳቀስ የምታዩት ይሄ ነው ምን ያያረገ ነው አንዴ ከዚህኛው ጋር አንዴ ከታችኛው ጋር ኮንታክት ያፈጠረ ነው ማለት ነው ወይ ምንድነው ቀደም እንዳየነው እዚህ ጋር ይተናል በደንብ ይሄ ኮንታክት በሪሊዋ አማካኝነት ሲሳብ ወደ ታች ቺኛውን ይነካል አለበዚያ ግን ከዚህኛው ጋር ይገናኛል ስለዚህ ዲያግራም ስላላቸው ከስር ገልብጠን ማየት እንችላለን ይሄው አሁን እንደዚህ ላርገው ስለዚህ ምንም ሳልነካ በዚህ ጋር የመጣው ኢንፑት ሁሉ ጊዜችን እንደነካ ነው ማለት ነው ልክ ፓወር ሲያገኝ ሪሌው ወደዚህ ያደርጋል ሶ ይሄን ነው የሚያንቀሳቅሰው ማለት ነው እንግዲህ ሪሌ ላይ ሁለት ኮኔክሽኖች እናገኛለን ሁሉ ጊዜ ምን ማለት ነው እዚህ ጋር እንዳየ ነው እዚህ ጋር ማግመፈጥሮ ኮኔክሽን
ኮንትሮል ይባላል ይሄ ደግሞ ፓወር ይባላል ምን ማለት ነው ኮንትሮል ማለት ሪሌዋን ኦን ኦፍ ለማድረግ የምንሰጠው ፓወር ነው ይሄ ፓወር ብዙ ጊዜ ትንሽ ነው የሚሆነው ኦን ለማድረግ ብቻ ስለሚያስፈልግ ፓወር የሚባለው ኮኔክሽን ደግሞ ምንድነው ስራ የምንሰራበት በዚህ ጋር የሚያልፈው ወይ ሞተር ላይ ያበራ ይችላል ወይ ማብራት ላይ ያበራ ወይ ትልቅ ነገር ላይ ያንቀሳቅስ ይችላል ሱ ፓወር ኮኔክሽን እንለዋለን ኮንትሮል ኮኔክሽናችን ግን ሪሌዋን ብቻ ለማስነሳት የሚያስፈልገን እዚህ ጋር የምንሰጠው ማለት ነው ሶ ሪሌዎች እንግዲህ እንዳየነው ከሆነ ስራቸው ምንድነው አምፕሊፋይ ማድረግ ነው ማለት ነው ሶ አምፕሊፋይ እንዴት ነው የሚያደርጉት አሁን እንዳየነው እኔ በመሰጠው ትንሽ ቮልት ትልቅ ነገር ማንቀሳቀስ ይችላል ኮንታክቶቹ ብቻ መነካካታቸው ነው ዋናው ፐርፐዝ ማለት ነው ስለዚህ የድሮ የመጀመሪያ የነበሩት ኮምፒውተሮች የሚሰሩት በዚህ ነበር አሁን ሰሚኮንዳክተሮች መጥተው ትራንዚስተር ስለምንጠቀም ነው እንጂ እንደ ስዊች የሚጠቀሙ የነበሩት የድሮ ኮምፒውተሮች ሪሌዎች ነው ስለዚህ የመኪና በር መክፈቻ መዝጊያ ላይ ሊሆን ይችላል ወይ የተለያዩ ማሽኖች ላይ ይሄን ድምጽ ሚለውን ድምጽ ስትሰሙ ከውስጥ ሪሌዎች እየሰሩ ነው ስራቸው ማለት ነው ስለዚህ ቤታችሁ ለምሳሌ በሴንሰር ተጠቅመን በር መክፈትና መዝጋት ብንፈልግ ከሴንሰሩ የመጣው ለየትኛው ነው የምንሰጠው ለኮንትሮላችን ከሴንሰሩ የመጣው ፓወር ትንሽ ስለምትሆን ለኮንትሮላችን እንሰጠውና በሩን ለመክፈት የሚሄደው ለሞተሩ የሚሄደውን ፓወር ግን በዚህ በፓወር ኮኔክሽናችን እናሳልፋለን ስለዚህ ትልቅ የኢንስራ በትንሽ የኢንፑት ኮንትሮል ማድረግ እንችላለን ሶ ሪሌዎች የሚሰሩ በዚህ ፕሪንሲፕል ነው ድንገት ያልኩ ግልጽ ካልሆነ ሁሉ ጊዜ ማስተዋወስ ያለባችሁ እቺን ፕሪንሲፕል ነው እናንተ ለኮይሉ ፓወር ሲሰጡ ኮይኑ ኢነርጂይዝ ሲሆን ክፍት የነበሩ ኮንታክቶችን ያነካካል የተነካኩትን ይከፍታል ማለት ነው ስለዚህ ሁሉ ጊዜ አንድ ሪሌ ላይ ሚኒመም የምናገኘው ኮኔክሽን ምንድነው ሁለት ነው ኖርማሊ ኦፕን እና ኖርማሊ ክሎዝ ይኖራሉ አንድ ሪሌዎች ደግሞ ተለቅ ብለው 4 5 ድረስ ይኖራቸዋል ሶ ይህ ፕሪንሲፕል እስከ ኢንደስትሪ ላሉ ሪሌዎች ተመሳሳይ ነው ሶ ኮሜንት ላይ እንደገና እንድናይ የምትፈልጉት ወይም ግልጽ ያልሆነ ነገር ወይም ሌላ እንድናይ የምትፈልጉ ኮምፖነንት ካለ ንገሩን ለዛሬ ያዘጋጀነው በሪሌዎች ዙሪያ የነበረን ፕሮግራም ይሄን ይመስላል ቻው